እንደምንላችኋል ተመልካቾቻችን ካፓይ ቴሌቪዥን የዕለተ ቅዳሜ ሰኔ 15 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቀጣይ 15 ቀናት ውስጥ ዜጎች የአከራይ ተከራይ ውል ምዝገባ እንዲያካሂዱ ማሳሰቡን፣ በጋምቤላ ከተማ በነዋሪዎች ላይ የሚደርሱ ጥቃቶች መጨመራቸው መገለጹን፣ እንዲሁም በኢትዮጵያ በየዓመቱ 156,000 የሚሆኑ ሰዎች በቲቪ በሽታ እንደሚያዙ መጠቆሙን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን ይዘናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቀጣይ 15 ቀናት ውስጥ ዜጎች የአከራይ ተከራይ ውል ምዝገባ እንዲያካሂዱ አሳሰበ። የቤት አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በአመት አንዴ መንግስት በሚያወጣው ተመን ብቻ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። ቢሮው የአከራይ ተከራይ ውል ምዝገባን በተመለከተ ዛሬ መግለጫ የሰጠ ሲሆን ከሰኔ 1 2016 ዓ.ም ጀምሮ በ120 ወረዳዎች ምዝገባ እየተከናወነ እንደሆነ ገልጾ በቀሪ የ15 ቀናት ጊዜ ውስጥ ዜጎች በአቅራቢያቸው በሚገኙ ወረዳዎች በማግናት ምዝገባ እንዲያካሂዱ አሳስቧል። የቤቶች ልማትና አስተዳደር ቢሮ አክሎም አከራዮች የውል ስምምነቱን ሳይፈጽሙ እስከ 3 ወር ድረስ ከቆዩ የ2 ወር የቤት ኪራይ እንዲከፍሉ ይደረጋል ብለዋል። ይህንኑ ለማጣራት ይህንን ስራ ብቻ የሚያከናውን ቡድን መቋቋሙንም ቢሮ አክሎ ገልጿል። የውል ምዝገባው ቅዳሜና እሁድን ጨምሮ በምሽት ጭምር እየተሰጠ እንደሆነ ያመለከተው ቢሮው የተሰጠው የምዝገባ ጊዜ በቂ በመሆኑ የቀን ጭማሪ ላይኖር ይችላል ሲል አሳውቋል። ቢሮው በመግለጫው ከመጋቢት 24 ጀምሮ የሚደረግ የቤት ኪራይ ጭማሪና ውል ማቋረጥ ክልክል እንደሆነና ተቀባይነትም እንደሌለው አመልክቷል። መንግስት ጥናት በማድረግ በሚቀጥለው ዓመት ሰኔ ወር ላይ የዋጋ ጭማሪ እንደሚያደርግም አሳውቋል። የቤቶች ልማትና አስተዳደር ቢሮ አክሎም አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በዓመት አንዴ መንግስት በሚያወጣው ተመን ብቻ እንደሚሆንም አስገንዝቧል። በጋምቤላ ከተማ በነዋሪዎች ላይ የሚደርሱ ጥቃቶች መጨመራቸው ተገለጸ። በጋምቤላ ክልል በግለሰቦች ላይ የሚደርሱ ጥቃቶችና ግድያ መበራከቱን የክልሉ ነዋሪዎች ተናግረዋል። ነዋሪዎቹ ባለፈው ሳምንት አርብ ምሽት አንድ ግለሰብ ላይ በስለታማ መሳሪያ ጥቃት ደርሶ ሕይወቱ ማለፉን፣ እንዲሁም እሁድ ዕለት በአንድ ግለሰብ ላይ ጥቃት መድረሱን ተናግረዋል። በጋምቤላ ከተማ በተለይም በሞተርና በባጃጅ በመንቀሳቀስ በሰዎች ላይ ጥቃት የሚያደርሱ ኃይሎች በነዋሪው ላይ ከፍተኛ ስጋት መፍጠራቸውን ነዋሪዎቹ አክለዋል። በተመሳሳይ በጋምቤላ ክልል ከቀናት በፊት ምሽት 3 ሰዓት ገደማ አንድ ጤና ባለሙያ ማንነታቸው በውል ባልተገለጸ ሰዎች በደረሰበት ጥቃት ሕይወቱ ማለፉን አስተያየታቸውን እየሰጡን የከተማዋ ነዋሪዎች ተናግረዋል። በከተማው መሰል ጥቃቶች መበራከታቸውን የሚናገሩት ነዋሪዎቹ ከሁለት ሳምንታት በፊት ሰኔ 1 2016 በከተማው በአንድ መዝናኛ ቦታ በነበሩ ሰዎች ላይ በተሽከርካሪ ሲንቀሳቀሱ የነበሩ ኃይሎች ባደረሱ ጥቃትም 9 ሰዎች ቆስለው እንደነበር አብራርተዋል። በሰዎች ላይ የሚደርሱ ጥቃት መበራከታቸውን ተከትሎ ነዋሪዎች ከእንቅስቃሴ እየተገደቡ መሆኑንም ተነግሯል። በከተማው ጥቃት የሚያደርሱ ግለሰቦች የተደራጁና በመሳሪያ እየታገዘ ጥቃት እንደሚያደርሱ ሌላው የከተማዋ ነዋሪ መናገራቸውን በመጥቀስ ዶይቼ ቬለ ዘግቧል። በክልሉ በተለያዩ አካባቢዎች በሲቪል ሰዎች ላይ በተደጋጋሚ ጥቃቶች መድረሳቸውንና በሰውና ንብረት ላይ ከዚህ ቀደምም ጉዳቶች መድረሳቸውን የሰብአዊ መብቶች ተቋማት ዘገባዎች ያመለክታሉ። በኢትዮጵያ በየዓመቱ 156,000 የሚሆኑ ሰዎች በቲቪ በሽታ እንደሚያዙ ተጠቆመ። በዓለም አቀፍ ደረጃ በየዓመቱ 10.6 ሚሊዮን ሕዝብ በቲቪ በሽታ ተጠቂ መሆናቸውንና ከዚህ ውስጥ በየዓመቱ 1.3 ሚሊዮን ሕዝብ እንደሚሞትም ተገልጿል። የቲቪ በሽታ ተጠቂ ከሆኑ ሀገራት መካከል አንዷ በሆነችው ኢትዮጵያ ደግሞ በየዓመቱ 156,000 ሕዝብ እንደ አዲስ በቲቪ እንደሚያዝ ተጠቁሟል። በዓመት ከ100,000 ሕዝብ 17 ዜጎች በዚህ ህመም ሕይወታቸው እንደሚያልፍም ተጠቁሟል። በዚህ ጉዳይ ላይ ማብራሪያ የሰጡት የቲቪ በሽታ ተመራማሪና ግሎባል ፈንድ ግራንት አማካሪ የሆኑት አቶ ፋሲል ጸጋዬ ቲቪ ሁሉንም የህብረተሰብ ክፍል የሚያጠቃ በሽታ በመሆኑ ጥንቃቄ እንደሚያስፈልገውም ተናግረዋል። የቲቪ በሽታ መንስኤም በአይን የማይታይ ረቂቅ ተህዋስ ወይም ጀርም መሆኑንም አክለው ገልጸዋል። እድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ አረጋውያን፣ በኤችአይቪ የተያዙ ሰዎች እንዲሁም በአክታ ምርመራ የቲቪ በሽታ አምጪ ተህዋስ ከተገኘባቸው ህሙማን ጋር አብረው የሚኖሩ ሰዎች ለበሽታው ተጋላጭ መሆናቸውንም አንስተዋል።
ለበሽታው መስፋፋት በቂና የተመጣጠነ ምግብ አለማግኘት በቂ የአየር ዝውውር በሌላቸው ክፍሎች ውስጥ ተፋፍጎ መኖር ሰውነት በተፈጥሮ ያለውን በሽታ የመከላከል አቅም መዳከም ለበሽታው መስፋፋት ምክንያት መሆናቸውን ከኢትዮ ኤፍኤም ጋር በነበራቸው ቆይታ አስረድተዋል። የቲቪ በሽታ በዋናነት ከአንዱ ሰው ወደ ሌላ ሰው በአክታ በሳል በማስነጠስ በሽታው በቀላሉ ይተላለፋል። እስራኤል በቀይ መስቀል የጋዛ ማዕከል አቅራቢያ በፈጸመችው ጥቃት 22 ፍልስጤማውያን መገደላቸው ተገለጸ። እስራኤል በቀይ መስቀል ማዕከል አቅራቢያ ጥቃት የፈጸመች ሲሆን የቀይ መስቀል ቢሮዎችም ጉዳት እንደደረሰባቸውና በግቢው ዙሪያ ተጠልለው የነበሩ 22 ሰዎች መገደላቸውን ተቋሙ አስታውቋል። አርብ ከሰዓት በኋላ የተፈጸመውን ይህንኑ ጥቃት ያወገዘው ቀይ መስቀል በሰላማዊ ሰዎችና በረድኤት ተቋማት ማዕከላት ላይ ጉዳት እንዳይደርስ ሁሉም አካላት ጥንቃቄዎችን የማድረግ ግዴታ አለባቸው ብለዋል። የእስራኤል መከላከያ ኃይል ቃል አቀባይ እንደተናገሩት በመጀመሪያ ምልከታ ጦሩ በአካባቢው ጥቃት መፈጸሙን የሚያሳይ ምንም አይነት ምልክት እንደሌለ ቢጠቁምም ጥቃቱ እየተገመገመ ነው ብለዋል። ጥቃቱ የዓለም አቀፉ ቀይ መስቀል ጽህፈት ቤት ቢሮዎች ላይ ጉዳት እያደረሰ ሲሆን በዙሪያው በርካታ ፍልስጤማውያን ባልደረቦቻችን ጨምሮ በመቶዎች የሚቆጠሩ ተፈናቃዮች እየተጠለሉባቸው ድንኳኖች ይገኛሉ ሲል ቀይ መስቀል አስታውቋል። ቀይ መስቀል በቅርብ ቀናት እንዲህ አይነት የከፉ የጸጥታ ችግሮች እያጋጠሙ እንደሆነ ገልጾ የጥቃትም አንድ ነው ብሏል። መግለጫው አክሎም እነዚህ የሰብአዊ ረድኤት ተቋማትና ሰላማዊ ዜጎችን ህይወት አደጋ ላይ የሚጥሉ ክስተቶችን እናወግዛለን ብሏል። የጋዛ የጤና ሚኒስቴር በጥቃቱ 25 ሰዎች ሲገደሉ 50 ሰዎች መቁሰላቸውን ገልጾ ለጥቃቱ እስራኤልን ተጠያቂ አድርጓል። ቻይና የታይዋን ነጻነት የሚያቀነቅኑ ግለሰቦችን በሞት እንደምትቀጣ አስታወቀች። የቻይና ፍርድ ቤቶች በዲሞክራሲያዊቷ ደሴት ግዛት ውስጥ የመዳኘት ስልጣን ባይኖራቸውም ቻይና የታይዋን ነጻነት የሚያቀነቅኑ ተገንጣዮችን በሞት እንደምትቀጣ አስታውቃለች። የታይዋን ፕሬዝዳንት ቺንግቲ ስልጣን ከያዙ ወዲህ የቻይና ጫና እየጨመረ መሆኑን ገልጸዋል። በዚህም አዲሱ መመሪያ የቻይና ፍርድ ቤቶች፣ አቃቢ ህጎች፣ የህዝብና የመንግስት የጸጥታ አካላት ሀገሪቱን በሚከፋፍሉ መገንጠልን በሚያቀነቅኑ ላይ ከባድ ቅጣት በማሳረፍ ሉዓላዊነትንና የግዛት አንድነትን ማስጠበቅ ይኖርባቸዋል የሚል መሆኑንም ሽንዋ ዘግቧል። ይህ መመሪያ በፈረንጆቹ 2005 የወጣውን የጸረ መገንጠል ህግ ጨምሮ ከዚህ በፊት ከወጡ ህጎች ጋር የሚናበብ መሆኑንም ዘገባው ጠቅሷል። ህጉ ታይዋን የምትገነጠል ከሆነ ወይም የምትሞክር ከሆነ ቻይና እርምጃ እንድትወስድ እንደ ህጋዊ መሰረት ያገለግላታል ተብሏል። የታይዋን ሜይንላንድ ወይም ቻይና ጉዳይ ምክር ቤት ባወጣው መግለጫ የቤጂንግን ውሳኔ አውግዘው ማንም ዜጋ በቻይና ማስፈራሪያ ስጋት እንዳይገባው ሲሉ ገልጸዋል። የቤጂንግ ባለስልጣናት በታይዋን ላይ ምንም ስልጣን የላቸውም፣ ህዝባችን የቻይና ኮሚኒስት ህግና እሴት ተገዥ አይደለም፣ መንግስት በህዝቡ በቻይና ኮሚኒስት ፓርቲ ስጋት እንዳይገባው ጠይቋል ብለዋል መግለጫው። በአዲሱ መመሪያ መሰረት ታይዋንን እንደ ሀገር ወደ ዓለም አቀፍ ድርጅቶች ማስገባት፣ ይፋው የውጭ ግንኙነት ማድረግ፣ ውህደትን የሚያቀነቅኑ ቡድኖችን፣ ሰዎችንና ፓርቲዎችን መጨቆን ሊያስቀጡ ከሚችሉት ወንጀሎች ውስጥ መሆናቸው ተገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 15 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን ይሁንላችሁ።